ቅዳሜ ነው ከሰዓት ነው ግን ባዶ ነው ወጣ ብለዋል እዚህ አብረውኝ ያሉ አስቤዛዎችና ሌሎች ነገሮች ወጣ ብለዋል አሉ ስለዚህ አስቤዛዎቹን አንድ አንድ ተከትሎ መሄድ መልካም አይመስላችሁም እዛ ደሞ ሰው ይጠብቀናል በቀጥታ እናምራ ፋብሊት ስቱዲዮ ስጠፊብኝ የት ናት ብዬ ጠየቅኩኝ ስጋ ቤት ነው ለካንቺ አካለሽዋል ካዛንስን አሳየውክ እኮ ካዛንስ ይሄን ይመስላል ይሰርተን ነበር ተስታሽ ላይ ካዛንስ ሰርቻለሁ እና እንደውም የካዛንስ ላይ ምን ካዛ ብላንካ ነው ኮሚሏ አሁን ያለንበትክ ምንድን ነው ካዛ ብላንካ ካዛ ላንተ ባንተ ለኔ አይደለም ካዛንስ ነው ካዛንስ ልጆች እንኳን ለዳግማይ ትንሳኤ በዓል በሰላም አደረሳችሁ እንዲሁም ለእስልምና እምነት ተከታዮች ደግሞ መጪው የረመዳን በዓል የሚከበርበት ወር ነው በኩሽና ሰዓት ላይ ነው የምንገኘው ይሁን የተለየ ነገር አበላሉ ያሺ ነበር ጉንዳን ጥብስ ጉንዳን አይደለም ጉንዳን ጥብስ ጉንዳን ጥብስ አትይኝም ቀምሳ ታቀመች አረ በፍጹም ሰምቼ ማላቀም በጣም ቆንጆ ተወዳለ ሳሪ ስጋ እንዳለ ሆኖ የሸክላ ጥብስ እንዳለ ሆኖ ይሄ ደግሞ አዲስ ነገር ነው ስጋ ቤት መጣ ሌላ ቦታ የተለያዩ ስሞች አሉ የተለያዩ ስጋዎች አሉ ይሄ ግን ጉንዳን ጥብስ እዚህ ዮናስ ጨርጨር የሚገኝ ለየት ያለ የጥብስ አይነት ነው ስጋው ማን ነው የሚቆርጠው? ሞክሽ ለምን ይልቁረጣው? አንተ ቁረጣው አንተ ቁረጣው እኔ ተባብሰዋለሁ አንተ ትቆርጠዋለህ ብለሽ ነው ብለሽ ነው ስለዚህ ዛሬ ምን ሰራውን እንግዲህ ከብታት ተቀጣጥ አይደላ አህለን ወሳለን አህለን ወሳለን ይሁን ቆንደራ መጣችሁ ቆንደራ ቆየህን ቆንደራ ቆየህን እንደምን ሰላም ነህ አህለን ሰላም ነኝ በጣም ደህና ነኝ ይሁን ሰላም ነህ ደህና ነህ ወይ ዛሬ ልንበላ አይደለም የመጣነው አንድናሳይም ልንበላም ነው አረ አሪፍ አሪፍ ሁለት ነው ከዛ ፊት ግን ዮናስ ሲባል አብሮ ዮናስ ጨርጨር የሚለው ነገር አብሮ ለሚነሳ ልክ እንደ አባቴ ስም አይደለ አባቴ ስም አይደለ እሺ ዮናስ ግርማ ነው አባቴ ስም ዮናስ ግርማ ጨርጨር የራሱ ትርጉም አለው ያው ጨርጨር ኢትዮጵያ ውስጥ ሁለት ቦታ አለ ሰሜንም አለ ምስራቅም አለ ምስራቅ ከብት የሚበላበት ከብት በብዛት የሚገኝበት ወደ አሰበ ተፈሪ ነው ከዛ ስለሚመጣ ነው ከብቱ እንደገና ነው ሌላም ትርጉም አለ ሌላም ትርጉም አለ ስለዚህ ከዚህ ጋር እናወራለን ያ ያረን ሰንጋውስ ናቸው አለ ነው ያሉት ዮኒ እና በጣም ደስ ብሎናል ስለተገኘ አዎ እኔ ነው ናፍቆኝ ነበር ቤቱ ዮናስ ጉንዳን ጥፍ ሰራላት ከፈላታ እኔ ታዘጋጃለ እሺ እኔ ደግሞ ሰራላ እኔ ኪችን ግን ልግባ ላ ኪችን ታይ አባውራይት ነው አባውራይት ነው ሪኮርዳ አንቺ ወደ ውስጥ ነሽ አጣብና መርሃባ መርሃባ ለቅዳም ነኝ አዎ አሽ ጋውንን ትለብሳለህ እሺ አይ እሺ እነን ጉንዳን ጥብስ ብላለች ጉንዳን ጥብስ አዘጋጅልሽ እሺ እሺ ይሄ ነው ለጉንዳን መጀመሪያ ነኝ አዎ እኔ ነኝ ይሄ እንደዚህ ያደረግ ጉንዳን ጥብስ አዎ ቤታ ፖስተር ኦፕ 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 ዋው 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 ልዩ ነው ጉንዳን ጉንዳን ጥብስ ያዘዛችሁ ደርሷል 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 አይዞኝ ጉንዳን ጥብስ ለምንድን ነው የወጣለት ጉንዳን ጥብስ ይሁን ያው እንደዚህ ደቀቅ ስላለ በጣም ደቀቅ ስላለ እንደገና ነው ይጣፍጣል በጣም ይጣፍጣል ጉንዳን ጥብስ እዚሁ ነው የወጣለት እዚሁ ነው ደመኛ ነው ደመኛ ነው የወጣለት አዛ ተረውና እናዘጋጃለን ከአቦ ሄደ ማየት ብቻ በቃም ይሄን ነገር ነው ራሱ ደስ ይላል ያይ እንደዚህ ሳሙና ቁርጥ ታረጋለ ሳሬ ዝቆርጥ እንደዚህ አው አሃ እሱ ለጥሬ እሺ ይችላል ደስ ከጋዝ ላይት ከፍ ይላል ማለት ነው አይደለ ከጋዝ ላይት ያንሳል ከጋዝ ላይት ትንሽ ከፍ ትንሽ ከፍ ይላል አዎ ጋዝ ላይት ያንሳል ጋዝ ላይት ከሆነ ድቅቅ ይልና ከመጥበሻው ውስጥ ነው አይወጣም በቃ ይሁን ቆንጆ ነው ይሰራ ያለው በጣም ቆንጆ ነው ያዩን ብራቮ እንዳን ጥብሳችን ደርሷል እሺ ያ ሳ ወይ ያው ረብስን ከሄል አድርሼ ላልምጣ አዎ ቶሎ ጥሬውን ደሞ አለለ እሺ እሺ ሉላዬ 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 ወደ ኪችን አድርሼ ላልምጣ ሉላዬ እየደረሰ ነው እየደረሰ ነው ጉንዳን ጥብስ ጉንዳን ጥብስ ጉንዳን ጥብስ አቤት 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 ወደ ኪችን ሉላዬ ሉላዬ እሄ አሁን ዝግጁ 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 እሺ እሺ ቴንኪው ዮ ጉንዳን 3 ደቂቃ መርሃባ መርሃባ አፍተኝልኝ አፍተኝልኝ ሞክሼ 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 አቤት አቤት ይሄው መጥቻለሁ እሺ ሰጥቻታለሁ ምንድነው ያለሽ ሉላ መሰለ በ3 ደቂቃ ውስጥ አደርሳለሁ አለሽ ጉንዳን ጥብስ አታደርሳለሽ ጎብዛለሽ
ጎብዛለች አሻሽላለች አዎ ነው እቺ ነው ልውጥ ትሬና አዘጋጃለን ጥሬው ዳጆች ገባገባበሉ ገባገባበሉ ያ ከሁለት አይነት ነገር መታዘጋጀው እሺ ይሄ ሁለት አይነት ስጋ ነው አንድ አይነት ስጋው ነው መልኩ ግን የተለያየ ነው ይሄንም በኋላ ነግራለሁ ስለይቀኝ አዎ እሺ ያ ከሁለቱ ምን አረግላችሁ አለ እሺ መጀመሪያ ጥሬ ለማዘጋጀት ጣለ አጥንቱን አወጣዋለሁ አዎ በቀጭ ነው በእንደዚህ አይነት መጥበሻ ላይ መቼ ሰርቼ ማላቀም ገብቼ ማይቻላቀም ዛሬ ለመጀመሪያ ጊዜ ነው ሞዶ ምግብ ነው ሲበላው ነበር ግን መጥበሳሪ መጀመሪያ ነው እንግዲህ አዲስ ነው ሊሞክር ስታረጉ ያየሁት ነው እዚህ ጋር አይደለ እንደዚህ ሻርጋ ያያችሁት ነው እንግዲህ ሲጠበስ ወይ ላማሰት ደረቅ ይበል እንዴ ነኝ በጣም ነው የሚያስፈራው ስላልገባችሁ ነው በቃ ተሰርቶ ሲበላኩ በጣም ቀላል ነው የሚመስለው ስታረጊ ያየሁት ልሞክር እሺ እቺ ዚጋ ነው የምትሆነው ይሄው ጉንዳን ጥብሴ እንዲህ ድርቅ ብሎ ክሪስፒ ሆኖ ተዘጋጅቷል ዮኒ ጋር ደግሞ እንሄዳለን ተከታተሉ አውሬ ሳሙና ቁርጥ ይባላል እንዴ ላይን አያምረ በጣም ይሄንንም ልክ እንዳረኩት እሺን አርክ እሺን ይሄው ወደ ሳሙና ቁርጥ ልቀየር ካተም ታረጋል እዚህ አይደል አንድ እዚህ አ እንደገና አንድ በጣም ጥሩ አቤት ጥሬ ወዳጆች ውይ ሰብራዳ ይባላል ምን ይባላል ሰብራዳ በጥንቃቄ ነው ማሰብ ያለብን ሰብራዳ ሰብሮ ወደ ጓዳ ሰብሮ ወደ ጓዳ አይፈጥም ለባዳ እኔ እንደዚህ ይሉት እንደዛ ይባላል ሰብራዳ ሰብሮ ወደ ጓዳ አይፈጥም ለባዳ ቢስካ በግጥም ነው ባክ ቆንጆ አርጋ ፖስቶሎ አሪፍ እሻብሻ አያ አሪፍ ልጅ ጋውን ማውን መላጥ አለበት አየህ ከዚህና ከዚህ አሁን እንዴት ነው የት ነው የሚያምረው አቤት ያኒ ካጣፋ አፉ ያን ባክ አሪፍ ፖሶና ባክ አቤት ጥሬው አቤት አቤል ዩ ኖ ይሄ የዳግማትን ሳይ በልዩ ሁኔታ የተሰራ የተዘጋጀ ጥሪያችን ነው አቤት እንዴት ናችሁ እስከዛው ዚክራም ነይ በቃቸዋል ጠግበው ነው መልካም ሉላዬ ሰርፕራይዝ ቢሲን እኔ ምለው ይሄው እኔ ስጋ ግን ቆርጦ ለማምጣት ይሄን ያህል ሰዓት ይወስዳል እኔ በሶስት ደቂቃ ውስጥ ቁጥብሽ አዘጋጅቼ ቁጭ ብሏል ይለያያ ሉላዬ ይሄ በቢጫለሽ ይሄ ደግሞ በነጭ አለ ምን አይነት እንደሆነ መታቂው ስትቀምሹ ብቻ ነው እሺ እንቀምሻለሁ ትቀምሻለሽ በደም ትቀምሻለሽ ልዩነቱንም ትነግረኛል ብዙ ተመረሃል ብዬ አስባለሁ መደም ልግሻለሁ ይሄ ወንድሜ ሁሉ እየተሟላ ነው ሎሚ ያለን አዋዝ ያለን ዳቦ ያለን እንጀራ ያለን እንዲሁም ደግሞ ቢላ አለ ትልቁ ቢላ ሲቆርጥ በት ነበር ይችላልችን ትልቁ ቢላ አስፋሽ አለ ትልቁ ቢላ ለዛ ይዤው ይመጣለሁ ልብሴንም ቀይሬ ልምጣ ጠብቃለሁ እንዴ መርሃባ እሺ እሺ ልያ ዮናሶች ገብተዋል እሺ ያ ቢላውን በልዩ ትዛዝ መጥቶልሻል ይሄን ነው ስለይ ነበር ቅድም ስቆርጥበት የነበረውን እሺ በልዩ ትዛዝ ብዙ ጥያቄ አለኝ ስለዚህ ቢላ ለዛ ነው እንዲመጣ ያደረኩት እሺ አመሰግናለሁ ሌላም ሰርፕራይዝ አላችሁ ከዚህ ውጪ አዎ እንዴ ክትፎ ደግሞ ትቀምሳላችሁ እሺ በደስታ ክትፎ ማለ ማለት ነው ዛሬ ክትፎ ማለ ዋይ ባንድ ድንጋይ ሁለት ነው አዎ ያ ትሬስ ጋር ልበላለን እናመሰግናለን ስቲ ቢሲንካ የዘሙ ሞጃት ይባላል ሞጃት ዘሙ ሞጃት ይባላል አብሸር እኔ ጥያቄ አለኝ ነው ያ ከቢላው ይቆየኝና ከስጋው ሲጀምር ነጭና ቢጫ ነው ይሄንን ብዙ ጊዜ ስጋ ቤት ሲሄድ የሚገጥመኝ ይሄኛው ነው ይሄንን አይቻላቅም ዛሬ ገና ማየት ነው ግን ምንድነው ልዩነቱ ምንድነው የሚፈልገው ቢጫ ጮማ ነው ግን አሁን ነጭም ጮማ ይፈልጋል ምክንያቱም እንደሰው ባህሪ እንደሰው ፍላጎት ነው አሁን እንደዚህ በጣም ቢጫ ሲሆንበት ከስንት አንዴ ስለሚያይ ይደነግጣል አሁን ይመቻላል ቀድም ስንቆርጣይታል አይደለ አዎ ይሄ በጣም በቃ VIP ባለው እሺ
አንደኛ ነው። ምክንያቱም VIP room ውስጥ ያለ ነው እኔ እና ዮኒም የጨርጨር ስጋ ቤት VIP room ውስጥ ያለ ነው። ስጋው ደግሞ VIP ነው። ምክንያቱም ለመሰለሽ ይሄ ከልጅነቱ ጀምሮ ሳር እየበላ ዘንጋዳ ተልባ ወደ 12 አይነት ምግብ እየበላ ነው የሚያድገው። ልጅ በለው ይሄ ደግሞ በቃ በሬው ከደረሰ በኋላ ነው ቀለባ የተጀመረው። ስጋ ሁለት አይነት የሚሆነው ለዚህ ነው። ምክንያቱም ለምንድን ነው ይሄ መጀመሪያ ያርሳል፣ ቤት ያፈራውን ይበላል፣ ቤት ያፈራው ከዛ በኋላ ካገለገለ በኋላ ነው ወደ ቅልብ ውስጥ የሚገባው ገበሬው የሚያበላው። ይሄ ግን ከመጀመሪያው ጀምሮ ገበሬው ካበላው ይሄን ቢጫ የሆነ ይሄዳል ማለት ነው። እና ቢጫ ስብ ምን ጊዜ አንደኛ ያ ማለት ምን ማለት ነው? ሰዎች ቢጫ ስብም ትተው ነጭ ስብም አይወዱ ማለት አይደል? ቀደም እንዳያየው ከነጭ ስብም ይላል ያው ዴ በጣም ቢጫ ሆነ ዛሬ ደግሞ ምናምን ነው። ምክንያቱም እንደዚህ አይነት በጣም ቢጫ የሆነ ስጋ እንደዚህ ጥቁር ብሎ ያው በጣም ቀኖች እንት ማለት አለበት መጠበቅ አለበት። ለምን እንደሆነ አንተ የምትለያቸው ዮኒ ቅርታ አቋረጥኩ። አዎ ለምንድን ነው የሚለየው ቢጫ እንደዚህ? አዎ ሲገዛ በምን ሲገዛ ያው ከገበሬዎቹ እናቃቸዋለን። ማን ገበሬው ከልጅነቱ በሬ እንዴት አድርጎ እንደሚቀልብ ሀረር ሂርና ደበሶ እንደገና ነው ጅሩ። አሁን የጅሩ ከብቶች ናቸው፣ ጊዜው የጅሩ ነው እና ሁሉም ይታወቃል። ዋጋቸውም ይለያያል። ያኛው ይጨምራል። አዎ ስጋቱ ጋር ይጨምራል። ሳ ስለዚህ ኬቱ ነው የሚጀመረው? ወይ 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 እኔ ቶሎ ይጀመርልኝ ነው ብቻ። እስቲ ያው ቀመሺ ሉላይ አይነሽ ቢጫው ላይ ያለው አይደለ? አዎ አስጀው። አዎ ከቢጫው ጀመረ። ከቢጫው ጀመረ እስቲ ከአዋዚው አማርግና አዎ ጎል ለጎል ታደርግላት ነው? አዎ እኔ ሁለት አብረሽ ለቀመስኩኝ ያጅ እስቲ አብረሽ ቀዩዋንና ጮማዋን አንድ ላይ አረሽ። አዎ ወይ እስራኤል ስራ ፈተው እኮ አፉበኝ ማስተናገድ ነበረብኝ ሎሚ ያኔ አብሽር እሺ ይሁን ይቆርጥ እንደምሰራው ዋይ እሺ። ስለዚህ እቺን ከእንትሮ ጋር ቢጫው ጋር እሺ እሺ ሁለቱ ይባላል መሰለሽ? ደርቢ ይባላል እኮ። እስቲ ይሄንን ቴስት በደንብ አድርጊ፣ ከዛ በኋላ የዚህ ሜነጩን ምታይና የቱ በጣም እንደሚጣፍጥ መለየት ነው። ታውቂዋለሽ ይሄንን? እሺ ከሁሉም ደግሞ በጣም አንድ የተደባለቀ ስብ አለ። የቢጫም ነጭም የሆነ የተደባለቀ አለ። ማለት እንደዚህ በጣም ቢጫ ያልሆነ እንደዚህ ነጭ ያልሆነ ያው ከከብቱ ነው። እሱም ካበላሉ ከከብት ከመጀመሪያ ጀምሮ በቃ ጥሩ ምግብ ከበላ እንደዚህ ይጣፍጣል። አሁን ስጋ ኢትዮጵያ ውስጥ እግዚአብሔር ይመስገን ጥሩ ስጋ ያው ሰው እንደምታዩት ስጋ በሊታ ሆኗል። ለምንድን ነው? ጥሩ ነገር ስላለ ነው። ምክንያቱም ለምንድን ነው እንደ በፊት አይጎዳ ማለት ያው የተለያየ በሽታ ምናምን ሆድ ህመም አያጋልጥም። ምክንያቱም ድሮ ከብት ውጪ ተለቆ ነበር የሚበላው። ከገዛቸው በኋላ እንደገና ይቀለባሉ። ምክንያቱም ቴስቱ አንድ አይነት እንዲሆን ዛሬ የበላው ቴስት አሁን ለምሳሌ ዛሬ ጣፍጦ ሄድ ካለ ነገ እንግዳ ይዘህ ትመጣለህ። ስጋ ደግሞ ያው ብቻህን የምትበላው ምግብ አይደለም። ማህበራዊ ህይወት በጣም እውነት ነው። አይቻልም። ስጋ ሁሌ ሲበላ በተለይ ጥሬ ስጋ በማህበር በደቦ ነው የሚበላ። ቅዳሜ ቀንም ቅዳሜም እሁድም ሐሙስም ብቻውን ጥሬ ስጋ የሚበላ የለም። ያዥ እስኪ። የሚገርም ነገር እናንተ ስጋ እየቆረጣችሁ ማንን አገኘው? የሆኔን ጓደኞች አግኝቼ አንዳንድ ሚስጥሮች ሰምቼ ነበረና ምን አሉኝ መሰለ ዮኒ በዚህ ቢላ ነው ሁለተኛ ዲግሪውን የያዘው። አዎ ቢላ በጣም ጥራት ወዳለው። ያው ሰዎች እንደዚህ ዲያስፖራ ምናምን ሲመጣ ይዞልኝ የሚመጡት ቢላ ነው እና ያውን አንድ ጓደኛዬ ከአሜሪካን ያመጣልኝ ቢላ በጣም ውድ ነው። እኛ ሀገር በአንድ ባለሀብት እስከ 80 ሺህ ብር ቢላ ገዝቶ ሸልሞኛል። በእውነት 80 ሺህ ብር ቢላ? አዎ ምን አለው ቢሉ አብሮ በቃ ስቴንለስ ነው ራሷ ሆኔ አይዝግም። ቢያንስ ያውን 5 አመት በቃ ያለ ምንም እንትን ያገለግላል። በአሜሪካው ቢላ ሰብራ ደው ቋጥል። አዎ ሰብራ ቢላውን በሬውም እኩል ነው ዋጋቸው። እሱንም አትርሳይ። ምንድን ነበር ቻች ግጥም ነው ሰብራ ግጥም አላት አይደል? አዎ ሰብራዳ የሰጠው ለባዳ ይባላል። ሰብሮ ወደ ጓዳ ያው ምንድነው አቃፋይ ሲድገምልኝ ሰብራዳ አይሰጥም ለባዳ ሰብሮ ወደ ጓዳ። ድሮ አባቶቻችን ነበር የሚሉት
ምክንያቱም ለምንድነው አይሰራም ወዳዳ ሰብሮ ወደ ጓዳ ለምንድነው የምትበላው አዎ በቃ ምክንያቱም ለምሳሌሽ በሬው ላይ ያው አንድ ይሄ ነው ያለው ስጋው አንድ ይሄ ነው እና አጥንት ላይ የተያዘ ስጋ ስለሆነ በጣም ይጣፍጣል ቴስቲ ነው በጣም ይጣፍጣል እና ይሄን ይመስላል ሰብራዳ አዎ ሉላይ ቀኝ ጅን ሰጥቼሻለሁ ሲሊዮን የከሰብራዳው ጉርስ የሚያሰብኩት ነበር በእንጀራ ላጉርስ ይሁን አይ ባዶን በእንጀራ ከሆነ አጠግባለሁ ጉርስ ለመበላ ስጋ ብቻው አዎ ትምርት ከሆነ ይሁን እንጀራ ታው ስጋ በትክክል የሚወድ ሰው እንጀራ ይበላ ዳቦ ማያረግ አይ ባያረግ አይ ስታፕሮት እንዳትጣሉ አዎ ምን ባባሉ እንደሆነ አረ ይኸው ተባልቀልሻለሁ ይኸውልሽ ይሄ አለ ቀዩ አለ ቢጫው ላይ አረግልሻለሁ ይሄን አንድ ላይ ማጎርስሽ ሉላ የዝግጁ አዎ ሲንካኔስቲ አንቺ አለ ለሙዳይ ይሄን የመሰለ ስጋ አንቺ ነው ማጎርስ እንዴት ነው ተመቸሽ አሁንሽ አፍ ውስጥ ይሞላል ዮኒዬ ያው ስጋም እንደዚህ ቡራ ቡራ የሚሆነው ለምንድን ነው ከብቱ ከበሰለ አሁን ድሮ ወይ ነበር በሰለ የሚባለው አሁን ስጋ በሰላል በሰለ ተብሎ አሁን እንደው በፊት የተወሰነ ሰዎች ነበር ስጋ የሚያቁት አሁን ግን በቃ ስጋ ሁሉም ስለሚያቅ እንዴ ነው ዛሬ ከብቱ በስሏል እናምን ይያሉ የጠየቁ ነው የሚመጡት ደንበኞች እንደ በሰለና እንዳል በሰለ ከብቱ የሚታወቀ አንድ ከብት ስጋው እንደዚህ ቡራ ቡሬ ከሆነ እሺ ስጋው በስሏል ማለት ከብቱ በስሏል ያ ማለት በቃ በደንብ አርጎ ተይዞ በልቶ ለርድ ቀርቧል ማለት ነው እና በሰለ ይባላል ያው ይሄ ስጋ ለጥሬ ፈልጋለሁ ነው ማለት ነው ያው ሉላይ ከበሰለው ከበሰለው አላርግልሽ እሺ አዎ እንዴ አሬና ፍቃድ መቆረጥ ነው ፍቃድ ወይ ወይ አቤት ቺን በዲያስፖራ አይስም ከበሰለው ብቅ ስትሉ የበሰለ በሉ በቃ ቢላውን የላኩትን በዚህ አጋጣሚ አመስግናችሁ በጣም ዲያስፖራዎች አዎ ደስ የምትሉት ቢላ ትልካላችሁ ከዛ ደግሞ ብቅ ብራስ ወጥሬ ተባላላችሁ ደስ ላላችሁ ወጣ ግድ የለም ሉላ ይችን ይችላል ይችላል ቡናን ጥብስ ይረሳችሁት ግን ቡና አላ አረሳን ምን እንደው እጅሽ ጣቶችሽ ናፍቆኝ ከቢጫውና ባንቺ ጣቶች ደግሞ ስኮር ሳስብ ዮኒ እንዴ ነው ጉርሻ በጣም ያፍታል አሁን ደስ ይላል ዮኒንም አንድ ይቀረኛል አንቺ ምን ይበላሽ ይበላው ምን ይጆሉ ነው ሜዶ እሺ ከቢጫው አረክሽልኝ ዮኒ ወጭ ሲ ጣም ነው እናመሰግነው ነጭ ላይ አሁን በዚህ እንዳንጠግብ ቢያንቺ ሞያ ደግሞ አይደለ ከዛ ወደ ዮኒ እንገባለን እሺ አመሰግናለሁ ልጅ ነው እስቲ እስቲ እሺ ዮኒ ካለን ቱኑ ነው ይሄ ነገር ይው ሽንኩርት አዎ ዋ ምን እንደምጣፍጣው አልችልም ከሽከሽ ምን ይመስለኛል እንዴ ያሳስበው ክሪስፒ ያልኩለት ክሪስፒ አዚም ልዩነት አለው አዚም ስጋ ጣፍጣል ልዩነት አለው ለጥስ እንቺ መለኛ ነች ጉንዳን ጥብስ ተባለልኝ ቢስንካ ዩኒ ለምንድን ነው ግን ጉንዳን የሚል ስም ይወጣለት የጥብስ አይነት ደንበኛ ነው ያወጣለት ምክንያቱም ያው እንደዚህ አነሳነስ አርጋችሁ ከተፈልናልና አነሳነስ አርገን ከተፈልናለት ያው ከጋዝ ላይት ትንሽ ከፍ ያለ ከሌላ ጥብስ ያነሰ ድግቅ አርገን ከተፈልናለት ይሄን ጥብስና መጣለት በጣም ደስ ያለው ጉንዳን ነው አጥብስ አንደኛ ተመችታኛል አቻለ በዛው ጉንዳን ጥብስ ብሎ ማን ይባላል ከታስተውሷል አዎ ልጁ ዲያስፖራ ነው ዲያስፖራ ቡላ ቢላ ይመጣሉ ስም ያወጣሉ ይቆርጣሉ ይመሳቸው እንግዲህ ካየው በዚህ አጋጣሚ ይሄው ጉንዳን ጥብስ ተብሎ ቀርቷል በጣም እኛም እየሰራን እየበላ ነው እንግዲህ ግን ጥሩ ነው የጠበስኩት ይሆን በጣም ንገረኝ ይቀራል ካልክም ንገረኝ አሪፍ እንደዚህ ቀላ ያለ ጥብስ ደመኞች የሚፈልጉት ላይና ያምረው እንዲህ ቀላ ሲል ጥብስ ቆንጆ እኔ ነኝ ክሪስፒ ነው ያለኝ አዎ እኔ ወደዚህ ስንመጣ ሁሉ ላይ የነ መጠበቀ ይልነ ሰርፕራይዝ ነበርሽ እንዴ ነው ምግብስ ስለዋ ቤት አገኘው ልዩ ነው በቃ እንት ላርግና ደሞ ብለክትፋ ትንሽ ቦታ ማስቀረት አለብኛ ወገኖቼ አሁን ሽፍት እናርጋ አይደለ ክትፎ እሺ
አሁን የዮኒ ሰርፕራይዝ ደሞ ይከተላል። አዎ በጣም ከበደ አሁን ይሄን ለምታዩ ሁሉ ሰላም ነው ነው ሁላችሁ መጣችሁ ተመስጡ እዚህ ጥብሳለ ዛጥሪ አለ በቢጫ አንበለ አሁን ተጨማሪ ሆድ በኖረኝ ያሰኛል ዛሬ ተምር ክትፎም ልዩነት አርስ ይቀመሽ አይነት ቀመስ ነው አይደል? እንዴ ሙቀት እስኪለቅብ ድረስ? አዎ ሙቀት ነው ሙቀት ነው። አዎ ነጭ ነው። ጉፋን ይውል ወጣ። ቆንጆ መስተንግዶ ቆንጆ ምግብ ነበር የበላ ነው ዮኒ። እሺ ጥሪዋለ? በጥፍሳለ? በክትፏለ? ምን ቀረ? ይቀራል። ሁሉም አለ። ዮናስ ጨርጨርን ብዙ ሰው ያውቃል። ግን ደሞ ዛሬ ገና ያየው ሰው መጣት የሚፈልግ ሰው ካለ ደሞ የታካባቢ እንደሆነ ንገረ። አዎ ሁለት ቅርንጫፍ አለ። አንዱ ዋናው ያው ካዛንቺስ ማናራው ሆቴል ገባ ብሎ ነው አሁን ያለንበት ማለት ነው። ሁለተኛው ደግሞ 22 አውራሪስ ሆቴል ገባ ብሎ እንገኛለ። ደስ የሚለው ምን መሰለሽ? መሰለሽ ጋር እንግዲህ ፈልገ ሰው ደስ የሚለሽ ወራስ ደርጫት ገባ ይላል። ማና ካዛንቺስም ገባ ይላል 22 ገባ ያለ ነገር ቆሪፍ ነው። በጣም ፓርኪንግ ካሜራችን ነው ገባ ያለ ለታ ፓርኪንግ ተሰጣለ። ፓርኪንግ ለምን ይመቻል እንግዲህ። በጣም ምንም ይያሽል። ይሄን የመሰለ ስጋ እንግዲህ እንዳያችሁት ከቢጫውም ከነጩም ከጉንዳን ጥብሱም ክትፎ እኔ ስጋ ቤት ብዙ ጊዜ በልቻ አላቅም እውነት ለመናገርና ክትፎ ቤት ነበር የምበላው። አሁን ግን ክትፎ ስጋ ቤት በቃ ተስማምቻለሁ። አልተስማማ ልዩ ልዩ ነው ክትፎ ስጋው ቆንጆ ነው። ሁሉም አይቦ በጣም ነው የምናመሰግነው። ሁሉ ነው የተመቸው ነው ማቤት መታችሁ ጎበኛችሁኝ በጣም ደስ ብሎኛል። እግዚአብሔር አክብረልኝ። እኛም በጣም ነው እናመሰግነው። እንግዲህ ለዳግማ ተንሳኤ በድጋሚ እንኳን አደረሳችሁ ለማለት እንወዳለን። ሳምንቱ ሙሉ የፋሲካ ሰሞን ነው፣ የፋሲካ በዓል ነው። ስለዚህ በየቤታችሁ እንግዲህ አቅም በፈቀደ እንድትሰናገዱ መልካም በዓል እንመኝላችኋለን። አቅም ለሌላቸው ደግሞ ሁሉ ጊዜም መደጋገፋችን እንዲቀጥል አደራ ለማለት እንወዳለን። ሉላዬ ባንቺ ምርቃት ወደ ስቱዲዮ። እንግዲህ መጪው የዳግማ ተንሳኤ በዓል የእስልምና እምነት ተከታዮች ዘንድም ደግሞ የረመዳን በዓል ነው። መግቢያችን ላይ እንዳልነው ለሁሉም መልካም በዓል ተመኘን። አገራችንን ሰላም ያርግልን። ሌሎች ቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ስለነበራችሁ እናመሰግናለን። ጫጫ ቆይታችን ትንሽ ቆረጥ እናርግ። ሲያቀብለኝ እሺ ከናም ይርቀብላ ሲዛሬ ቢላራ ይሄ ነገር ሲነገር ለምራታል ደገፍላል ደገፋል። እሺ ስቱዲዮ እስክንደርስ EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደርቦው በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገው ድረገጻችንን www.ebstv.tv ይጎብኙ። EBS